ሰላም እንዴት ናችሁ? እኔ ነኝ ከኢንስፓየር አበሻ። እንኳን ወደ ኢንስፓየር አበሻ በሰላም መጣችሁ። እንግዲህ የኢንስፓየር አበሻ ዋናው ዓላማ እኛ ሁላችን በህይወታችን ደስተኛ ሆነን እንድንኖር፣ ከሁሉም በላይ ደግሞ ስኬታማ እንድንኖር ማለት ነው። እና በጣም ብዙ ጊዜ ያየሁት እኔ በራሴ ላይ ስሰራ ማለት ነው፣ ስኬታማ እንዳንሆን እንቅፋት የሚሆኑብን የተለያዩ ነገሮች አሉ። በተለይ በእኛ ሶሳይቲ፣ በእኛ ኮሚኒቲ፣ በተለይ በእኛ ማህበረሰብ አንዳንድ ያዩቸው ነገሮች አሉ፣ በጣም ሊስተካከሉና ሊሻሻሉ የሚገባቸው ብዬ ያሰብኳቸው ማለት ነው። ግን እንግዲህ ማንም ንጹህ ሰው የለም ወይም ፐርፌክት አይደለንም ሁላችንም። ግን በተቻለ መጠን ግን ኤነርጂያችንን እንዲሳክ አድርጎ ውጥጥጥ አድርጎ ያለንን ኃይል የሚወስዱ አንዳንድ ነገሮች አሉ አይደለ? ከዛ በኋላ በእነሱ ነገሮች ስንበሳጭ፣ ስንናደድ ቀኑ ሙሉ እንድንውል የሚያደርጉ ነገሮች አሉ። እነኛን ነገሮች በፍጹም በቃ ከህይወታችን ማስወገድ አለብን። አለበለዚያ ወደፊት መራመድ አንችልም። ፈጥኖ ተራምዶ የሆነ ቦታ መድረስ የፈለገ ሰው ከባድ ነገርን ተሸክሞ መጓዝ የለበትም አይደለ? ልክ እንደዛ ሁሉ ማለት ነው። እኛን ወደኋላ የሚጎትቱን ኔጌቲቭ የሆኑ ጥሩ ያልሆኑ ነገሮችን ይዘን ወደፊት መራመድ አንችልም። ስለዚህ በዛሬው ዕለት አንድ ልነግራቸው የፈለግኩት ነገር አምስት የተለያዩ ባህሪያቶች በሰዎች ዘንድ የሚታዩ ያሉ ጥሩ ያልሆኑ ጸባያት ማለት ነው። እነኚህን አምስት መጥፎ ጸባያት የያዙ ሰዎችን ከህይወታችን እናስወግዳቸው ብንችል፣ ማስወገድ ባንችል እንኳን እንራቃቸው። ላይክ ስልክ አንደውል፣ በአካል አናገኛቸው። በተቻለ መጠን እንደዚህ አይነትን መረጃ ወይም ኢንፎርሜሽን ወደኛ ሲያመጡ አንቀበል እና እንከላከል ማለት ነው። ለምን? ኃይላችንን ማጠራቀም እንድንችል። ስኬታማ ለመሆን የግድ የሚያስፈልገን ፖዘቲቭ ፊድባክ ብቻ ነው። በጣም ጥሩ ነገር ነው ወደ ህይወታችን ልናስገባ የሚገባና እነኚህ ዋና ዋና ብዬ ያሰብኳቸው አምስቱ ምንድን ናቸው መሰላችሁ? አንደኛ በህይወታቸው ኃላፊነትን መውሰድ የማይፈልጉ ሰዎችን ሁል ጊዜ በሰው ላይ እሱን እንዲያደረገው ነው ያደለው፣ እሷ ናት እንዲያደረገችው ይቅርታ የማይጠይቁ ማለት ነው። እና ሁል ጊዜ ኃላፊነትን መውሰድ የማይፈልጉ ሰዎችን ከህይወታችን እናስወግድ። ምክንያቱም ሁሌ የራሳቸውን ዲፌንድ ሲያደርጉ እኔ አይደለሁም፣ አንቺ ነሽ ያልደወልሽው፣ አንቺ ነሽ እንዲያላረግሽው ባሉን ቁጥር የሚወስዱብንን ኤነርጂ ያስቡት። እና እንደዚህ አይነት ሰዎች በህይወታችን አያስፈልጉንም፣ እናስወግድ ነው። ሁለተኛው ደግሞ የሚያማረሩ ሰዎች። ማማረር ሲባል በእኛም ሊሆን ይችላል የሚያማረሩት፣ አንዳንዴ በአየሩም ሊሆን ይችላል የሚያማረሩት፣ በስራቸውም ሊሆን ይችላል፣ በኑሯቸውም ሊሆን ይችላል፣ በልጆቻቸውም ሊሆን ይችላል፣ በትዳራቸውም ሊሆን ይችላል። ብቻ በአጠቃላይ አብዝተው የሚያማረሩ። ይህን ስላችሁ ግን አልፎ አልፎ ተበሳጭተን አናማረር ማለት አይደለም፣ ሊያጋጥም ይችላል። ግን ይሄ መለያቸው የሆኑ ሰዎች አሉ። በየቀኑ ባገኛቻቸው ቁጥር በቃ ምርር ማለት ስለ ህይወት እና ያ ኤነርጂ ለእኛ ያስፈልገን ስኬታማ እንድንሆን ስለማይረዳን እንደዚ አይነት ሰዎችን ከህይወታችሁ አውጡ ነው የምላችሁ። ሶስተኛው ሰዎችን የሚያሙ በቃ በተፈጥሯቸው ጥሎባቸው ጥሩ ነገር ከአንደበታቸው ማይወጣል። ሰዎች ስንባል ፐርፌክት አይደለንም ማለት፣ እኔም ፐርፌክት አይደለሁም፣ እናንተም አይደላችሁም። ስለዚህ የሆነ እንከን አይጠፋብንም። ስለዚህ አንዳንድ ሰዎች ደግሞ ሁል ጊዜ የሰውን እንከን ብቻ እየፈለጉ እሷ እኮ እንዲላት። አንዳንዴ እውነት ለመናገር ሰውን የሚያሙ ሰዎች እውነትም ይዘው አይደለም የሚያሙት፣ ብዙ ጊዜ የወሬ ወሬ ሰማን ብለው ነው፣ ወይም ደግሞ የመሰላቸው ነው፣ ወይ በግምት ነው። አንዳንዴ ደግሞ ልምድ ነው፣ በቃ ከልጅነታቸው ጀምሮ ሰው ሲያሙ ስላደጉ እና ስለኖሩ ያለዛ መኖር የሚችሉ አይመስላቸውም። እና እንደዚ አይነት ሰዎችን ከህይወታችን እናስወግድ፣ ምንም አይጠቅሙንም። ያ ኔጌቲቭ ኤነርጂ አያስፈልገንም። አራተኛ ራስ ወዳድ የሆኑ ሰዎች። እነኚህ ሰዎች በጣም ስፔሻል ናቸው፣ ራስን በመውደድ ማለት ነው። ማለት በቃ ሁሉ ነገራቸው እኔ ብቻ ነው። እኔ ስለነሱ ባል፣ ስለነሱ ልጆች፣ ስለነሱ ህይወት፣ ስለነሱ ዘመድ፣ ስልካቸውንም ገልጠው የሚያሳዩችሁ ስለተነሱ ፎቶ ፒክቸር፣ ስለሳለፉ ቫኬሽን፣ በቃ ድክም የሚያደርጓችሁ በሚሰሩት ነገር ሁሉ ስለነሱ ብቻ እንደሆነ አድርገው የሚያዩ ሰዎች በጣም ያደክማሉ፣ ኤነርጂያችሁን ይጨርሳሉ። ከዛ ውጭ ደግሞ ራስ ወዳድ ናቸው። ስለዚህ መቼም ለእናንተ አይደርሱላችሁም፣ መቼም እናንተን አይፈልጓችሁም እና ጥቅም ፈላጊም አይነት ሰዎች ስለሚሆኑ ከህይወታችሁ አውጧቸው። መጨረሻ ላይ ግን ተመሳሳይ ናቸው። የመጨረሻዎቹ ደግሞ ምንድነው? ሴንተር ኦፍ አቴንሽን መሆን የሚፈልጉ ሰዎች። ለሁሉም ነገር እኔ ሴንተር ላይ ሆኜ ሰው ሁሉ ዙሪያዬን ይክበበኝ የሚሉ አሉ። አጋጥሟቸው ያውቃል? እንዲህ አይነት ሰዎች በቃ ሁሉ ጊዜ እኔ ጀግና ነኝ፣ እኔ ጎበዝ ነኝ፣ እኔ ጠንካራ ነኝ፣ እወቁልኝ፣ እዩልኝ፣ ይህን ሰርቼ ይህን አድርጌ፣ ሁሉ ጊዜ የሚያወሩት ስለ ራሳቸው ብቻ ነው። አሁን አራተኛ ላይ የገለጽኳቸውን ሰዎች ይመስላሉ በራስ ወዳድነታቸው። ከዛ በተጨማሪ ግን በቃ ሌላ ምንም ነገር አይታያቸውም። ሰውን እንዴት ልርዳ፣ የሰውን ህይወት እንዴት ላነጽ፣ እንዴት ለሰው ልጨምር ከመቀነስ ይልቅ
ሰዎች ይሄን አርገውልኛል እኔ ደም በተራ ይሄን ላድርግ የዛ አይነት ግንዛቤ የላቸው ሁሌም ራስ ወዳናቸው ሁሌ እንደተፎካከሩ ነው ሁሌ እኔ ላሸንፍ ነው እና ህይወት ደግሞ እንደዛ አይደለም ስለዚህ እነኚ አምስቱን ጸባያት የያዙ ጓደኞች ካላችሁ ማለት ነው አይደለም አምስቱን ከአምስቱ አንዱ ነው ሁለቱን እንኳን የያዙ ጓደኞች ካላችሁ ጓደኛ ብላችሁ ባጠራችሁ ጥሩ ነው ምክንያቱም ራሳችሁ ላይ እየሰራችሁ ከሆነና ለውጥ ያመጣችሁ ያደጋችሁ ከሆነ አሳድጓችሁ ታላላችሁ አሳድጓችሁ ወይ በማማረር ወይ ስለናንተ እንዲያላደረጉን በማለት ወይ እናንተን በማማት ወይም ደግሞ የሆነ ነገር ብቻ ኔጌቲቭ ነገር ለናንተ በመንገር እናንተ ገብታችሁ ስኬታማ እንድትሆኑ የምትሮጡት የምትሰሩት ስራ ላይ ራሳችሁን ለማራመድ የምታረጉት ነገር ላይ እንቅፋት ነው የሚሆኑባችሁና ብዙ ወደፊት መራመድ አትችሉም ማለት ነው እንዲህ አይነት ሰዎች ይዛችሁ ስለዚህ እንደዚህ አይነት አምስት ጸባይ ያላቸውን ሰዎች ከህይወታችሁ አስወግዱ ማስወገድ ካልቻላችሁ ለምሳሌ የሆነ ህዝብ ቦታ ላይ ሰው የተጠራበት ቦታ ከምታገኛችሁ ከሆነ በትህትና ሰላም ብላችሁ ማለፍ የግድ ግን ጊዜ ማጥፋት አይጠበቅባችሁም ስልካቸውን ማንሳት ወይም በስልክ ማውራት አይጠበቅባችሁም ግን ታቁታላችሁ ምንድነው እኛ ጋር የሚመጣ ማንኛውም መረጃ እኛን የሚያነጻን መሆን አለበት እኛን የሚያሳድገን እኛን የሚያነጻን እኛን ወደፊት የሚያራምደን መሆን አለበት ይሄን ስልክም አሁን ለምሳሌ ጓደኛችሁ የሆነ ሰው የሆነ ጉዳት ደርሶበት ቢያማረር ወይም ቢያዝን በቃ ያማረረ ስለሆነ አልፈልገውም እንድትሉ አይደለም ይሄ መቼም ግልጽ ነው ብዬ አስባለሁ በዛ ጉዳትና ችግር ሰዓት ለዛ ሰው መድረስ አለባችሁ ጓደኝነታችሁ ማሳየት አለባችሁ ያ ሰው ሁሌ አማራሪ ካልሆነ በችግር ምክንያት ያማረረ ከሆነ ከዛ ችግሩ እንዲወጣ የጓደኝነታችሁን ኃላፊነት እናንተ መወጣት አለባችሁ እና እኔ ምለው ግን ምክንያት ኖራቸው የሚያማረሩ ሰዎች ሳይሆኑ ሁሉ ጊዜ ምክንያት እየፈለጉ በህይወታቸው አማራሪ የሆኑ ሁሌም እኔ ብቻ ሴንተር ኦፍ አቴንሽን ልሁን የሚሉ ስለኔ ብቻ አውሩ እኔ ብቻ ልወደድ ሌላ ሰው ሁሉ ሰው አይደለም የሚሉ ሰዎችን ማለቴ ነው ሁሌም እንደዛ የሚያረጉ ሰዎችን ማለቴ ነው እንጂ በጊዜው ሰው ቸግሮት ወይም እናንተ ለርዳታ ፈልጎ የሆነ ነገር ሲያማክራችሁ አንፈልግም በሉት ማለት አይደለም ለማለት ፈልጌ ነው ግልጽ ነው ብዬ አስባለሁ ይሄን ይመስላል እንግዲህ ይጠቅማቸዋል ብዬ ስላሰብኩኝ ነው ምክንያቱም አንድ ጊዜ የሰማሁት ነገር ምን አለ መሰላችሁ አንድ ሰው መጥቶ ወደናንተ ኔጌቲቭ ነገር ቢነግራችሁ ማለት ነው ለምሳሌ አይኔ አንቺ እኮ አታምሪም ቆንጆ አይደለሽም ብሎ አንድ ሰው እኔን ቢነግረኝ ማለት ነው ሌላ 17 ድምጾች 17 ማለት ነው የተለያዩ ሰዎች ሪሰርች ተደርጎ ነው ይሄ ባይ ዘ ወይ የተለያዩ ሰዎች መጥተው አይኔ አንቺ እኮ በጣም ቆንጆ ነሽ አይኔ አንቺ እኮ በጣም ቆንጆ ነሽ አይኔ አንቺ እኮ እንዴት እንደምታምሪ እያሉ 17 ጊዜ ከነገሩኝ ያ አንድ ጊዜ የሰማሁት ኔጌቲቭ ነገር በ17 ፖዚቲቭ ነገር እኩል ይሆናል ግልጽ ነው ይሄ በሪሰርች ነው የተደረሰበት ማለት ተጠንቶ ማለት ነው ለምን መሰላችሁ እኛ ሰዎች ስንባል በተፈጥሮ ማለት ነው ኔጌቲቭ የሆነውን ነገር የሚያዝ ፍላጎትና አቅም አለን ይሄ የሚሆነበት ዋናው ምክንያት ምንድነው ራሳችንን ፕሮቴክት እንድናረግ ነው ለምሳሌ ጥሩ ያልሆነ ነገር አሁን ለምሳሌ ብዙ እንዳላሰፋው ደግሞ ፈራለሁ እንበል አሁን የሆነ የጅብን ስዕል አይታችሁት ከሆነ ጅብ መጥፎ እንደሆነ እንደሚበላ ምናምን ሰው ምናምን እናቃለን አይደል ስለዚህ ተነግሮናል ስለዚህ ጅብ እኮ እንዲያረጋል ተብሎ ሲነገረን ያን ሬጅስተር አድርገናል ግን አሁን ኤኒታይም ጅብ የሚባለው ነገር ስንሰማ ጥሩ ነገር አይደለም አይደል ምን ስለው የሆነት ጅቡን ብናይ ደግሞ ቶሎ ብለን በአካል ብናየው ማለት ነው ቶሎ ብለን አክሽን እንወስዳለን ለምን ዳንጀረስ እንደሆነ ስለምናቅ ማለት ነው በተፈጥሮ ሰውነታችን ኔጌቲቭ የሆኑ ነገርን ይይዛል የሚይዝበት ዋና ምክንያት ምንድን ነው እኛን ፕሮቴክት ለማድረግ ነው እኛን ለመጥቀም ነው ድጋሚ በዛ ነገር እንዳንጎዳ ነው አይደለ ልክ እንደዛ ሁሉ አንድ ሰው አይኔ አንቺ አስቀያሚ ነሽ ብሎ ሰው ቢነግረኝ እኔን ያን ኔጌቲቭ ነገር ይዤው ቆያለሁ ማለት ነው እና ምንድነው እዚህ ላይ ራስ ላይ መስራት ይጠቅማል ባይ ዘ ወይ እና ብልሃት ካለኝና ራሴ ላይ የሰራ ሰው ከሆንኩኝ አራኔ አስቀያሚ አይደለም እንዴት ቀልዳለች ምናምን ብዬ ወዲያው ተዋለሁ ማለት ነው እዛ ደረጃ ነው መድረስ ያለበት ግን ያ ብልሃቱና ነገሩ ካልገባኝ ግን አሁን ይሄ ሲምፕል ምሳሌ ስለሰጣችሁ እንጂ ሰዎች የሚናገሩን ነገር እንደዚህ ሲምፕል ላይሆን ይችላል ማለት የሆነ አጥንቱ ግጭ የሚያረክፉ ነገር ተናግረው ሄደው እንዴት እንዲልትለኝ ቻለች ምን ለማለት ፈልጋ ነው ምናምን ብዬ ማስብ አይነት ማሰላሰል አይነት ነገር ተናግረው ሄዱ ይችላል ስለዚህ ያን የሰማሁትን ኔጌቲቭ ኤነርጂ እንደገና እኩል ለማድረግ የኔን ኤነርጂ ከነበረበት ኔጌቲቭ ወደ ነበረበት ኖርማል እንኳን ለማድረስ እንዳልኩት 17 ድምጾች 17 የተለያዩ ሰዎች ያንን የሚያፈርስ ነገር መንገር አለባቸው ማለት ነውና
እንደምታውቁት ስንት 17 ሰዎች አሉን እኛ ደውለው የሰማነው ኔጌቲቭ የሚያፈርሱ በስልክም ይሁን በአካልም ተገኝተው የሉም ማለት ያ ኖርማል ፕሮሰስም አይደለም ኦ ባይ ዘ ወይ እንዲህ አይነት ኔጌቲቭ ነገር ስለሰማሁኝ 17 ድምጾችን ስለምፈልግ እስኪ ይሄን የሚያፈርስ ንገረኝ ይላል ምን ደውልበት 17 ቦታ አለ እናረጋለን አናረግም በቀን ስንት ነው ኔጌቲቭ ነገር የምንሰማው ካንዴ በላይ ሊሆን ይችላልና ከዚህ ሁሉ ለምንድን ነው መጀመሪያውኑ ባናስቀባቸው ስለኚህ ሰዎች በህይወታችን ያን ኔጌቲቭ ነገር ባንሰማውስ አይመረጥም አይሻልም እና ራሳችን ላይ ከምንሰራባቸው መንገዶች ውስጥ አንዱ ይሄ ምንድነው ኔጌቲቭ የሆነና የሚጎትተን ነገር አስቀብተን ወደፊት መራመድ እንችል ራሳችን መቀየር እንድንችል ራሳችን ማሻሻል እንድንችል የተሻለ ህይወት መኖር እንድንችል ዋናው ነገር እነኚህን አምስት ጠባያት ያሉ ሰዎችን ከህይወታችን እናውጣ ነው ስላዳመጣችሁኝ አመሰግናለሁ በዚሁ ላይ ሐሳብ ካላችሁ ስጡ ጥያቄ ካላችሁ ጠይቁ እንደዚሁ ደግሞ ይሄ ቪዲዮ ደግሞ አብላችሁ ካሰባችሁ ሼር አድርጉ ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን ባይ